በጉጉት እየተጠበቀ ያለው የቴዲ አፍሮ የዱባይ ኮንሰርትን ለማቅረብ ተወዳጁ ቴዲ አፍሮና ባንዱ በዛሬው ዕለት ዱባይ ከተማ ገብተዋል። ዱባይም ሲደርሱ ደማቅ አቀባበል ተደረጎላቸዋል። በታሪኩ ልዩ የሆነ ኮንሰርት ነው የተባለው በዱባይ ኮካኮላ አዳራሽ በጁን 30 2024 የሚቀርብ ሲሆን መግቢያውም 200 ድራም እንደሆነ ታውቋል። ከ15000 ሰው በላይ ይታደማል ተብሎ የሚጠበቀው የኮንሰርት አቦጊዳ ባንድና ቴዲ ዝግጅታቸውን ቀደም ብለው ከሳምንት በፊት እንደጀመሩ ታውቋል። ተወዳጁ ተዋናይ አማኑኤል ሀብታሙና ታላቁ የቲያትር አዘጋጅ ዳግማዊ ፈይሳን ጨምሮ ሌሎችም ዛሬ ታሳሪዎች ተፈተው ቤተሰቦቻቸው ተቀላቅለዋል። እግዚአብሔር የተመሰገነ ይሁን ያለው በድጋሚ ለተጨነቃችሁልኝ በጸሎት ለረዳችሁኝ ሁሉ ቸር አምላክ ዋስጠበቃ ይሁናችሁ ሲል መልእክቱን ተዋናይ አማኑኤል አስተላልፏል። በአባይ ግድብ አክቲቪስትነት የምናቀው መሐመድ አላሩሲ በድንገተኛ ሆስፒታል ገብቶ እንደነበረ ታውቋል። መሐመድ አላሩሲ የሆስፒታሉ ዶክተሮች ባደረጉለት ርብርብ ወደ ቀድሞ ጤንነቱ ተመልሷል። ቀዶ ጥገናውም በትክክል ተሳክቷል። የህክምና ወጪውን ሙሉ በሙሉ በኢትዮ ጥበብ ሆስፒታል ተሸፍኖለታል ተብሏል። በአባይ ዙሪያ በአረብ ዓለም ቀንና ሌሊት አረቦችን እየሞገተ አባይን እንዲጨርስ ያደረገ የሚዲያ ጀግና እንደሆነ ይታወቃል። ሀገር ወዳዱን ኢትዮጵያዊ ወንድማችንን መሐመድ አላሩሲን ፈጣሪ ጨርሶ ይማረህ እንላለን።